ልክ ሰው ነው እንደዚህ ያረጋው ምን ነው ወንድም ነው እሷስ እህቴ አንቺ ወንድም ነው ስታመጡት ይያለ ነው የመጣው እንዴ ነው የመጣው መቼ ነው እንደዚህ የጀመረው ሶስተኛ ቀን እብድ እንዲሆን ነው የተደገመበት ምን ነው አንተ የሷ ባል ቤት ነው ምግብ አይበላም ምግብ አይበላም አንተ ለማታ አልበላም እስካሁን ለከያ ተመልከት ወደ እኔ እሺ ወደ እኔ ፍሪ ዋና አደረጋችሁ ማለት ነው ፕሮሽር አላት ወደ እኔ ያኛችሁ ምን አደረከው ይሄንን ሰው ምን አረከው ምን ሰራበት ምን ነው ወንድም ነው አህ ያንተ ወንድም አህ ትክክለኛ ወንድም በእናትም አባትም አንድ እሷስ እህቴ ያንቺ ወንድም ነው ስታመጡት ይያለ ነው የመጣው አህ እንዲሁ ነው የመጣው ይያለ አህ እንዴ የቱ ጋር እንዴት ይዛችሁት ነው የመጣችሁት ያው እንደንዴ ራሱን ያቃል ግን እንዲው ነው የሚሆነው መቼ ነው እንደዚህ የጀመረው 3 ቀን ዛሬ 3ኛ ቀን ነው ድግምት ላይ ወላ ያለ እብድ ላይ ያረጉት ነው የሚፈልጉት የብደት መንፈስ አለ 23 አጋንንቶች ላይ ወላ ያለ 3 ጊዜ ተደግሞበታል አንድ ሰው ነው እንደዚህ ያረጋው እብድ እንዲሆን ነው የተደገመበት ምን የሚሰራው ስራ አዳማ ዩኒቨርሲቲ ኤሌክትሪካል ኢንጂነሪንግ አራት ኤሌክትሪካል ኢንጂነሪንግ ተመለከታችሁ የኤሌክትሪክ ኢንጂነሪንግ ሰው 23 አጋንንት 3 ጊዜ ተደገመ ድግምት ላይ ወላ ያለ እኔ ዛሬ ካልጸለይኩለት ይሄ ሰው ያብዳል አማኑኤል ጨርቁን ጥሎ ነው የሚሄደው ዛሬ ግን ድግምቱን አፈርሳለሁ የደጋሚዎችን ድግምት ወደ መጣበት መልሳለሁ ከዛ ትምህርት ቤት እንደገና ይገባል አንድ ሰው ለምን አሜን አይለኝም እዚህ ጋር ሄይ ምንም ስራ እንዳይሰራ አበላሽ ተውታል ምን ነው አንተ የሷ ባል ቤት ነው ምግብ አይበላም ምግብ አይበላም እኛ ጋር አደረ ማታ አልበላም እስከሆነ ጧት እስከሆነ አልበላም ምንም አልበላም እስከሆነ እና እንደዚህ ያረጋዋል አዎ እንዲህ ነው የሚጫወተው ድግምት ህይወቱን ለማበላሸት ነው የምትፈልገው ደብተራ ቤት ነው የተሰራው እንደዚህ ያለው ነው ቆሞ ነው የደገሙበት amazing amazing look here ተመልከት ወደ እኔ እሺ ወደ እኔ free jesus christ of nazareth ተነስ ሄለል ታያለው እስቲ ከዚህ በላይ ከፍ ያርግለት ሄለል ታያለው ታዲያ እኔ ወራሴ የከበበኝ አረ አንድ ሰው ጮሆ ያድናል ይበል ኤክስፓየርድ ለግ ሉክ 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 ወንድሞቹን ይዩ እህቶቹን ይዩ የህቷን ባል ተመልከ ዘ ሾክድ የሚወጣውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያዬን ቢያንዣብብ ሰላም ደርሶ ሊነሳ መጣ ከሰማይ ወረደ ነደደ ያባቴ ቁጣ ወይኔ ያባቴ ቁጣ ነደደ በሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ እስቲ የዘለላችሁ ወረደ ስልጣን የለውም በኔ ላይ ሆነም የበላይ እንዲያው አይደለም መቋረሬ በመስቀል ሞት ወለለ ስልጣን የለውም በኔ ላይ አለቃ ሆነም የበላይ እንዲያው አይደለም መቋረሬ በመስቀል ሞት ነው መወለድ we don't worship the dead god
ሙት አምላክ አይደለም የምናመልከው፣ ሕያው አምላክ ነው የምናመልከው። ኢየሱስ ክርስቶስ ጌታ ነው ማለት ኢየሱስ ጌታ ነው ማለት ነው። አሜን። ኑ ወደዚህ። ታንክ ዩ ታንክ ዩ ታንክ ዩ። ማን ነው ስምህ? ቀብሶ። ቀብሶ? አዎ። ቻት ያኮፕሪዲያ። የት ነው የምትማረው? አዳማ ዩኒቨርሲቲ። አዳማ ዩኒቨርሲቲ። ስንተኛ ዓመት ተማሪ ነህ? አራተኛ። አራተኛ? አዎ። እና ከሆነ ጊዜ በኋላ ላይ last week ኮንትሮል ማረጋጋት ራስህን? አዎ በጣም ራስህን መቆጣጠር አልቻልክም? because there is demon sent upon your life. አጋንንት ላኩበ ወጉ አንተን። እግዚአብሔር አምላክ ደግሞ የወጋህን ወጋውና አሜን። ለአገር ለምድራችን የሚጠቅሙ እንደዚህ አይነት ብርቱ ሰዎችን በድግምት የሚያስሩትን እግዚአብሔር አምላክ ይቀጣል። አሜን። እንኳን ደስ አለ። አሜን። ምን ናት እሷ? እህቴ ናት። እሱስ ምን ነው? ወንድሜ ነው። እሷ ማን ነው ስሟ? አዊ። እሱስ ማን ነው ስሙ? አቡሽ። እሱ ምኗ ነው? እሷ ባለቤቷ ነው። የእህቷ ባል ማን ነው ስሙ? ዘውዴ። በቃ ሰይ ላይ አለቃ ይሆንም የበላይ እንደው አይደለም መጓደዴ በመስቀል ሞት ነው መወለድ ስልጣን የለውም በኔ ላይ አለቃ ይሆንም የበላይ እንደው አይደለም መጓደዴ በመስቀል ሞት ነው መወለድ የሚወጣውን ፈልግ እንደሚያገሳ አንበሳ ይሰማ ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ሊነሳ ወይኔ ወይኔ መጣ ከሰማይ ወረደ ነደደ የአባቴ ቁጣ ጩኸት ያለው በሳት ቀጠሮ ቀጠለኝ ጠላት በቀል ሳይወጣ እስቲ መዘር ጁር ላይ ስልጣን የለውም በኔ ላይ አለቃ አይሆንም ብዬ በላይ እንዲያው አይደለም መጓደዴ ወደ ላይ ወደ ላይ ስልጣን የለውም በኔ ላይ አለቃ አይሆንም ብዬ በላይ እንዲያው አይደለም መጓደዴ በመስቀል ሞት ነው መወለ እግዚአብሔር አምላክ ወንድምህን ባረከ አንተን ፈታ። ወዲዚ አንንቲ ኦይ እልጅ ቀባለው ነው ደግሞ አሁን እሱን ቀባለው። አሜን። ጠላቶቹን ያር መሰምሳል አይኖች እሱ ሲገባ እንደውም አጋንንት ያለባቸው ሁሉ በክብር ጨርሶ ተመርቆ አሜን ይዝ በክብር ሲወጣ ያለው አሜን። ቀባለው ጌታው ቀባው ያዘው። ታንክ ዩ ጂሰስ። ሆብዬ በመስካራዬ ይሰማ ይሰማ ጨብጨባ። ሆብዬ ሆብዬ በመስካራዬ መስካራ ያለው እልልታ። ሆብዬ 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 በመስካራዬ ይሰማ ሆልበል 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 ጠላት ሸበር ዘንጠ። የሚገርመው ነገር የደገሙብ ሰዎች ራሱ ኢሲ ሪል ይሄ ሰውዬ በእውነት ራሱ ነው የመጣው ወይስ ሌላ የሱ ጓደኛ ራሳቸው ይደረጋሉ። አሜን አሜን። ነገ ምንድን ነው ቀኑ? አርብ ነው። አርብ ነው። አዎ ነገ አርብ ይኖር አይኖር አላቅም። ሰኞ ይሁን ብቻ ግን እጅን ኪስ ከተ ወደ ክም ወደ ስኩል ገና ስትገባ ሲያዩ አሜን ያ ሁሉ ያጠፋ ነው ያ ሁሉ የሰራ ነው ያ ሁሉ ያረገ ነው ተበላሸ ማለት ነው። አዎ ተበላሸ። አሜን። ታንክ ዩ ጂሰስ። አሜን። በክብር ጨርሰ ተወጣለ። አሜን። ዩ አር ፍሪ ፎርኤቨር። አሜን። ለዘላለም ነጻ ነ። አሜን። ታንክ ጋድ። ኑ ትዳራችሁ ይባረክ በኢየሱስ ስም። ያዘው ቅባት አለ ነው ያለ ቺስ ያዛት። ዩ አር ፍሪ ደስ ይላችሁ። ደስ ይላችሁ። ሄዱ ቁጭ በሉ ወደ ቦታ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ።
በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።